ሀና የፍቅር ሰው እና እንዴት ነሽ? ሰላም ነው? ሀና ነው ምልሽ? ሀና ነሽ? በየምጥ በየምጥ አይነኩን ፈያመ አለብያ አራን ጠፋው አለው አለው አንተ ማህመድ ወላሂ ማህመድ አሁን ላወራን የገባውትና አሁን ስለነሱ ማውራበት ታይም እንትን አይደለም ማህመድ እሺ ሀናን በሚለው አስተካክያለሁ ማለት ነው ሀናን በሚለው አስተካክያለሁ እነዚህ ሊዋጉ ነው እንደሄዱ በነገራችን ላይ አንድ ነገር ማመር ማሰብ ያለብህ ማንኛውም ሰው ላመነበት ነገር ይዳለው ቀላል ነገር አይደለም ህይወትን ለመስጠት ነው ይዳለው ስለዚህ ያመኑበት ጉዳይ ስለሆነ አምኖ ሜዱ ከሆነ ሐሳባቸው ሊከበር እኔ እውነቴን ነው ማለት እኔ እንዶ በጣም ቅሬታ ያለኝ ይሄን ሻምበል ሽክሬ ነው ማን ያሰለፋቸው ነው አሰላለፋቸው ማን ያሰለፋቸው በሚለው ነው እኔ መናገር የምፈልገው ማለት ነው ወላ ያንገባው ቆይ ላውራ ወደ ቶፒክ ላውራ ወደ ቶፒክ ልምጣ ማለት ነው ትንሽ ጁንታዎች ያስቸገሩ ስለሆነ ስለነሱ ስልጤ ውስጥ ላሉ ካሉ ጁንታዎች ማለት ነው ሰዎችን በጣም ያሰሩ ንጹሃኖችን በጣም ያሰሩ ስለሆነ ህግ የማስከበሩ ጉዳይ እነሱም ላይ እንዲኬር ስለመፈልግ ስለነሱ ማውራት ፈልጋለሁ ማለት ነው ሌላው ያው ሁላችንም እንደምናውቀው የሀገር ጉዳይ በጣም ያሳስበናል በጣም ነው የምናስበው በጣም ነው የምንጨነቀው ከምንም በላይ ያስጨነቀናል የሀገር ሰላም የሀገር ሰላም መሆኑን ማለት ነው ስለዚህ አሁን እየተደረገ ያለው ነገር በጣም ነው ሁሉንም የሚያሳስበው ማለት ነው ግልጽ ነው ሀገር ሲኖር ነው ከምንም በላይ ሀገር መኖር አለበት ሀገር እንደ ሀገር መቀጠል አለበት ብያምናለሁ ማለት ነው ይሄን የህግ የማስከበሩን ጉዳይ ተከትሎ በየቦታዎች ወያኔ በመስሉ ቀጥቅጦ ያስቀመጣቸው ሰዎች አሉ ግልጽ ነው አይደለ ቀጥቅጦ ያስቀመጣቸው ሰዎች አሉ እነዚህ በግለሰብ ደረጃ ሳይሆኑ በአመራርነት ደረጃ ያሉ ማለት ነው በአመራርነት ደረጃ ያሉ እኔ የስልጤን ጉዳይ በቅርብ ስለመከታተል ግልጽ ነው አይደለ በቅርብ ስለመከታተል ብዙ ጊዜ ያለው ነገር ምንድነው እየተከየደ ያለው እዛ ዞናችን ውስጥ ምንድነው እየተከየደ ያለው ህግን በማስከበር ግልጽ ነው አይደለ ህግን በማስከበር ሰበብ እየተደረጉ ያሉ ነገራቶች አሉ ባውንሳት ይሄ የሚደረጉ ነገሮች ደግሞ ሀገርን የሚጎዱ ናቸው ሰላምን የሚያደፈርሱ ናቸው ሞር ሀገሪቷ ሰላም እንዳትሆን በሰላም እንዳትቀጥል የማድረግ በየቦታው ረብሻን የማንሳት ጉዳይ ነው ይተከዳለው ምክንያቱም ንጹሃኖችን በማሰር ረብሻ እንዲፈጠር የረብሻ ቀጠና እንዲሆን በአመራሮች ደረጃ በደንብ ተደርጎ እየተሰራበት ነው ያለው ስልጤ ዞን ውስጥ በደንብ አድርጎ እየተሰራበት ነው ያለው በመጀመሪያ ምንድነው መሰላችሁ ስልጤ ዞን ውስጥ የረብሻው ጥንሰሳ የጀመረው እንግዲህ ሁላችሁም እንደምታውቁት መስጊድ ተሰርቶ የፈረሰ ወቅት ነበር ማለት ነው መስጊዱ ተሰርቶ ስንት ጊዜ ሆነው ጊዜውን አላስተውሰውም ኦልሞስት ካንድ ወር በላይ የሆነው ይመስለኛል ማለት ነው እስካሁን መስጊዱ ማን እንደሰራው ማን እንዳፈረሰውም ያው ተሰርቶ ፈርሷል ያፈረሰው ማን እንደሆነ ይታወቃል ነገር ግን ማን መስጊዱን ማን እንደሰራው እስካሁን አልታወቀም ይገርማችሁ ለምን ፐርፐስ ተፈልጎ እንደተሰራ እስካሁን አይታወቅም
እንደውም አንዳንድ ለማጣራት እንደሞከርኩት ማለት ነው እነዚህ ረብሻ እንዲፈጠር በፖሊስም ደረጃ በአመራርም ደረጃ ይፈልጉት እንደነበረ ነው አሁን እየተነገረ ያለው ማለት ነው። ይሄንን ደግሞ የሚያጠናክርልን ለምንድነው? ይሄን ደግሞ የሚያጠናክርልን የሚያዙ ሰዎችን ስናይ እየተያዙ ያሉ እስር ቤት ውስጥ እየገቡ ያሉ ሰዎችን ስናይ እነሱም ይሄን ነገር ረብሻው እንዲፈጠር ይፈልጉት የነበሩት አካላቶች የፖሊስና ያመራሮች ፍላጎት እንደሆነ ነው እዚህ ጋር የሚያሳየው ማለት ነው። ምክንያቱም እነዚያውን እየታሰሩ ያሉት ንፁሃኖች በስልጤ ጉዳይ በኮሚኒቲ ሰርቪስ ማለት ነው ፊት ለፊት የሚሰለፉ ሰዎች ናቸው እየገቡ ያሉት እስር ቤት ማለት ነው። ፊት ለፊት የሚሰለፉ በልማትም በመንም ጥሩ እንቅስቃሴ የሚያደርጉ ሰዎች ናቸው እየታሰሩ ያሉት ማለት ነው። ኦኬ በሳቱ ረብሻ ተነስተ ነበር። ረብሻ ተነስተ እንግዲህ መስጊድ ፈረሰ ሲባል አብዛኛውም ሰው እንግዲህ መስጊድ ሲባል ምን ሊመስለው እንደሚችል ታውቃላችሁ። የተኛው መስጊድ እንደሆነ አላገወቀውም ነበር ሰው። መስጊድ ፈረሰ ሲባል እነ ሰላም መስጊድ የፈረሱ ነበር የመሰለው ህዝቡ ግር ብሎ ነበር የወጣው ማለት ነው። ግር መስጊድ ፈረሰ ሲባል የተደራጁ ሰዎችም ስለነበሩ ያመቻቸዋቸው ሰዎች ስለነበሩ መስጊድ ፈረሰ ሲባል ይሄ አሁን አዲሱ ተሰርቶ የፈረሰው መስጊድ ሳይሆን ሌላ መስጊድ ነው የፈረሰ መስሏቸው ግር ብሎ የወጡት ማለት ነው። በጣም በብዙ የሚቆጠር ህዝብ ነበር የወጣው። ወራቤን ከተማ ሙሉት አድርጎት ነበር ማለት ነው። ግልጽ ነው። ስለዚህ ከነዚህ ሰዎች እንግዲህ አሁን የታሰሩ ሰዎች ምንም አይነት ከወንጀሉ ንክኪ የሌላቸው ሰዎች ቦታውም ላይ ያልነበሩ ሰዎች ናቸው አሁን እየታሰሩ ያሉት ማለት ነው። ሌላው ጎማ ተቃጥሏል። ጎማውን ያቃጠለው ማን ነው ብለን سنጠይቅ ከሌላ ቦታ 3 ሰዎች እንደመጡ እንደተገኙ ከሌላ ቦታ ማለት ነው። የወራቤ ወጣት ሙሉ ለሙሉ ይታወቃል ማን ማን እንደሆነ። የወራቤ ወናዋሪም ወጣቱም ሁሉም ራስ በራሱ ይታወቃል። ማለት ነው። የወራቤ ወጣት አጠቃላይ የስልጤ ወጣት ስነ ልቦናው ምን እንደሆነ በደንብ ተደርጎ ይታወቃል ማለት ነው። ድንጋይ ሰተው እንካ መስኮት ስብር ብትለው ሚሰብር ወጣት አይደለም። እንኳን ጎማ ሊያቃጥል እንኳን ረብሻ ሊፈጥር ይቅርና ማለት ነው። ስለዚህ እነዚህ ጎማ አቃጥሎ ወዳውንም ነው ቶሎ ብሎ አቃጥሎ የት እንደጠፉ የት እንደገቡ የት እንደወጡ ያልታወቀው ማለት ነው። ወዳውንም ነበር መከላከያ ልዩ ማለት ሶሪ ልዩ ኃይል ገብቶ የነበረው ማለት ነው። ልዩ ኃይል ገብቶ መሳሪያ ደቅኖ ሊመታ ሲል ኖ አይደለም ቆያትም ቱብ ብሎ 3 ሰዎች መተው አይደለም ብሎ ጉዳዩን ማለት ነው ጉዳዩን ነግሯቸው የተፈጠረው ነገር ነግሯቸው መሳሪያውን ሊተኩስት የነበረውን አቁሞ ኦኬ ብሎ ነው ዝም ያሉት። ነገር ግን ሰው መግደል ተፈለገ ማለት ነው። ሰው የገደለው ልዩ ኃይሉ ሳይሆን የፖሊሱ የዞኑ አዛዥ ነው። ምክንያቱም ልብ በሉ ሰው ካልሞተ ነገሩን በደንብ እንትና ይለው አያከርሙም። ነገሩ እንዲከር ሰው መሞት ነበረበት። አሁን የሞተው ልጅ መገደል ነበረበት። እነት የሚያስገድለው ነገር ተፈጥሮ ነበረ። ነገሩን ግን በደንብ አድርጎ ሰው ካልሞተ ነገሩ እንደማ በቃ በደንብ ሊባባ ስለሚችል ሰው እንዲገደል ተደርጓል። ሰው ሞቷል። ሌላው ኦኬ በንግግር ይፈታ ሲባል ኖ አሉ።
የምን ንግግር ነው አሉ። ስለዚህ ጉዳዩን መስጊዱ መሰራት ነበረበት ወይ አንነበረበትን ወይ የሚለው ነገር ቀርቦ በማዋያት ነበር እዚህ ጋር መፍታት ሚቻል የነበረው። ነገር ግን ረብሻው ይፈልግ ስለነበረ በሳቱ መያዝ ያለባቸው ሰዎች ታርጌት ውስጥ ስለገቡ ስላስገቧቸው ነበር ያን ነገር የተደረገው ማለት ነው። ግልጽ ነው። እኔ መስጊዱ የተሰራበትን ማግባብ ጀመራም አልደገፍኩትም። ምክንያቱም ማንኛውም ነገር ጊዜውን ጠብቆ አይደለም ያ ነገር ሲፈርስም ምንም ሲል ጊዜውን ጠብቆ አንነበረም በሳቱ። ምክንያቱም ያኔ ሁላችሁም ትዝ የሚላችሁ ከሆነ የጤና ሚኒስትሯ ሊያታደሰ ያኔ በማግስቱ ይገቡ ነበር ማለት ነው። ኢረብሻ ግን የተፈጠረው ተመግባታቸው ካንድ ቀን በፊት ነበር የነገር የተከሰተው ማለት ነው። ነገሩን ግን በደንብ አድርጎ እንግዳ ገብቶ እስከሚወጣ ድረስ መረጋጋት ይቻል ነበር። አሁንም አልተፈልገም ሰላሙ መታወክ ይፈልጉታል ማለት ነው። እሱም ብቻ አይደለም ሰዎችን ማሰር ብቻ አይደለም እኛ አሁን ስናጠራ የወራቤን ከተማ ሰላምነቷን አይፈልጓትም። የሰላም ሰገነት እንድትሆን አይፈልጉም አሁንም ማለት ነው። የረብሻ ቀጠና ነች እንድትባል ትፈልጋለች ማለት ነው ወራቤ። ይሄ ነገር ደግሞ መረጃ የመጣው ከነ ይርስቱ ይርዳው ነው። እነ ይርስቱ ይርዳው ትዝ የሚላችሁ ከሆነ ይርስቱ ይርዳው አጠቃላይ የስልጤ ጠላት እንደሆነ ሙሉ ለሙሉ ከዚህም በፊት ተናግረናል። ከዚህም በፊት የሀገር ሽማግሌዎችን የስልጤ ሽማግሌዎችን እንዴት አድርጎ እንደመለሳቸው እንዴት እንዳመናጨቃቸው የምናቀው ጉዳይ ነው። የስልጤ የሌላ ብሔር ብሔረሰቦችን ሽማግሌው እኮ በቢሮ ተቀብሎ ሲያስተናግድ የስልጤዎችን እኮ ኖ አላስተናግድም ብሎ በጽፈት ቤቱ እኮ ነው እንትን እንዲያናግሯቸው ያደረገው። ጥላቻ አለበት። አያችሁ ጥላቻ ስላለበት ነው። አሁን ማንሳት ባይፈልግም ምናነሳበት ታይም ስላልሆነም ከዚህ በፊት የምንጠይቀው የነበረውን ጥያቄ አሁን ነገሩ ተገለባበጠና ወደ ሌላ ሐሳብ እንድናስብ አደረገን እንጂ የሀገር ጉዳይ አሳስቦን ወደዛ እንድናስብ አደረገን እንጂ ከዚህ በፊት የምንጠይቀው የነበረውን የመብት ጥያቄ እንዲዳፈን ስለሚፈልግ ስለነበረ ረብሻ ተነስተዋል ተብሎ አብዛኛውም ሰዎች እንዲታሰሩ ይፈልገ ስለነበረ የረብሻ ቀጠና እንዲሆን ተደረገ ማለት ነው። ሌላውን ተውት። በነሱ ስታቲክስ ማለት ነው በነሱ አስተሳሰብ ሰባት አንድ እንኳን ቢባል ሰባታችን ባንድ ክልል እንኳን እንዋቀር ቢባል ማከሉ ወራቤ ነው የሚሆነው ማለት ሴንተሩ ሙሉ ለሙሉ ወራቤ ነው የሚሆነው። ወራቤ እንዳይሆን ነው ስራ ሲሰራ የነበረው ማለት ነው። እርሱ ይርዳው በደንብ አድርጎ ስራውን ሲሰራ የነበረው በዚህ ምክንያት ነበር ማለት ነው። ስለዚህ አሁን ረብሻውን እያነሱት ያሉት በደንብ በአመራር ደረጃ ነው ያለው፣ በህዝብ ደረጃ አይደለም፣ በወጣት ደረጃ አይደለም ያለው ማለት ነው። እኔ በተደጋጋሚ ማውራው ነገር አለ። ወያኔ በመስላቸው የቀረጻቸው ሰዎች ናቸው እዛ ያሉት፣ በወያኔ ጊዜ የመጡ ናቸው። ወያኔ ቶንኮሉን በደንብ አድርጎ አስተምሯቸዋል። ምን ማድረግ እንዳለባቸው በደንብ አድርጎ ያውቃሉ። ሌላዎች ቦታ በጣም ብዙ አይነት ሪፎርም ሲደረግ ስልጤ ዞን ውስጥ አልተደረገም። እስካሁን ሪፎርም አልተደረገም ስልጤ ዞን ውስጥ ማለት ነው። ስለዚህ የበፊቱ የወያኔ አገዛዝ ነው ስልጤም ዞን ውስጥ ያለው። ቶንኮሉን በደንብ አድርጎ ያውቁታል። ሰዎችንም በሰላም ማውራት አይፈልጉም። እኔ ሁለቱም ጋር ደውያለሁ። ከዚህ በፊት እኔ ገለልተኛ ሆኜ ለመደወል ሞክሬ ነበረ። የዞኑ የፖሊስ አዛዥና የከተማው የፖሊስ አዛዥ ጋር ደውዬ ምንድን ነው የተፈጠረው ነገሩን እስኪ እናጥራው፣ በሁለቱም በኩል ለማጣራት ሞክረን ነበረ። ረብሻ የተቀሰቀሰው እንዴት ነው
የሚለውን ለማጣራስን መወከር ጆራችን ላይ ነው የተዘጋው። ማናገር አይፈልጉም ማንንም ማለት ነው። እሄ ነው እየተደረገ ያለው። ወደ ታሰሩ ሰዎች ጋር ለምጣ። አሁን የታሰሩ ሰዎች እነ ረዲ ሱልጣንና እነ ተውፊቅ ማን እንደሆነ ህዝብ በረምብ ያቃቸዋል። ማን እንደሆነ ህዝብ ማንም ያቃቸዋል። በጣም ያከብራቸው በጣም ይወዳቸው ህዝቡ እንደመሪያቸው ሚያያቸው ናቸው። ግልጽ ነው። ረዲ እንዴ ረዲ ሱልጣን እኮ እንደ ሽምግልና በየቦታው የሚመርጡት ነው። ሰዎች የሚመርጡት ሰው ነው። በስልጤ በመብት ጉዳይ ፊት ለፊት የሚሰለፍ ሰው ነው ረዲ ሱልጣን። ሂዱ በጎርፍ አደጋው ብትሉ፣ በኮሮና ብትሉ፣ በምኑ ብትሉ፣ በእያንዳንዱ ነገር እጁ አለበት። ነገር ግን በጣም ብዙዎች ስለሚወዱት ደግሞ በጣም ብዙዎች ስለሚወዱት ብዙዎች ደግሞ ስለሚያከብሩት እሱን ሲመታ ሌሎች እንዲመቱ ይፈልጋል ማለት ነው። ግልጽ ነው። አሁንም ጥላቻ መስበክ አልተዋችሁ፣ መባካችሁን ሀገራችን ዶ አድርጉ። በእኛም በኩል ጥላቻ አይደለም እየሰበክን ያለ ነው። ሌላ ረብሻ እንዳይፈጠር ነው እያደረግን ያለ ነው። በሌላ በኩል ሌላ ረብሻ እንዳይፈጠር ነው እያደረግን ያለ ነው ማለት ነው። ረብሻ ለመፍጠር በየዞን እኔ የስልጤን ዞን በደንብ እየተከታተልኩ ስለሆነ ንጹሃን ህግ በማስከበር ሰበብ ንጹሃኖችን እያሰሩ ሌላ ረብሻ ለምን ታሰሩ ብሎ የሚጠየቅ ወጣት ስለሚመጣ ረብሻውን ስለሚፈልጉት ያን ነገር እያደረጉ ነው ያሉት ነው። ስለዚህ ሰው እንዲያውቅ ነው እየፈለግን ያለ ሰው እንዲያውቅ ነው እያደረግን ያለ ነው ማለት ነው። እና በዛ ነው ሰው ሌላው ተውፊቅም እንደዚሁ በተመሳሳይ ታውቁታላችሁ። ተውፊቅ ስለማይፈራቸው እንደሌላው ስለማይንበረክክላቸው ለዛ ነው ይሄን ሰበብ አድርጎ ያሰሩት ማለት ነው። ረዲ ሱልጣን እኮ ያን ቀን ረብሻ የተነሳ ጊዜ ራሱ እኮ የለም እኮ አልቸው እኮ ነው ያለው። የለም እኮ በቦታው እኮ የለም እኮ። ግን መያዝ በቃ የሌለን ሰው መያዝ ነው የፈለጉት ማለት ነው። እነዚህን ሰዎች መያዝ ነው የፈለጉት። ረዲ ሱልጣን የተያዘበት ምክንያት እህቱ ታስረ ፍርድ ቤት እየተመላለሰ በዛን ጊዜ ነው እህቱን ለቆ እሱ እንዲገባ የተደረገው ማለት ነው። ረዲ ሱልጣን በባህሪው በጣም ሆቱ የሆነ ሰው ነው። በሌላ ጊዜ በጣም እንትን ይሉታል። ያኔ ግን የሆነ ነገር ፈልጎበት ነበረ፣ ሆቱነቱን ፈልጎት ነበረ። ግን ተረጋጋ ነገሩን ሲረጋጋ መያዝ አልቻሉ። ከዛስ በኋላ እህቱን ሊጠይቅ በሄደበት ነው ወደውንም እዛ እስር ቤት ገባ የተባለው ማለት ነው። ከገባ በኋላም ደግሞ ሰዎች ሊጠይቁ በሚመጡ ሰዓት እንዳይጠይቁን እየተደረጉ ያሉት ለምን እያስፈራሯቸው ነው ያሉት? መጠየቅ አችሉም ነው እየተባሉ ያሉት? በሐሰት ምስክርነት ለማስመስከር እየተራሯጡ ነው ያሉት? ብዙ ፖሊሶች መስክሮ ሰጥታ ብለው አንመሰክርም ብሏል። ብዙ ፖሊሶች ሰዎች ተጠይቆ ለምስክርነት ተጠይቆ አንመሰክርም ብሏል። አሁንም በሐሰት ምስክር እንዲመሰከርባቸው ለማድረግ ሽር ጉድ እያሉ ነው ያሉት ማለት ነው። ስለዚህ ህግን በማስከበር ሰበብ ሰዎችን ንጹሃኖችን እያሰሩ ነው ያሉት ማለት ነው። በአንድ በኩል ለሀገራችን ሰላም ይላሉ በቲቪ መስኮት ላይ ወጥቶ፣ በሌላ በኩል ደግሞ ሌላ ችግር ይፈጥራሉ ማለት ነው። እኛ የሀገር ሰላም አሳስቦን ነው ሁሉ ነገር ጸጥ ያለው ሁሉ ነገር ማለት ነው። እናንተ በህግ ሰበብ የምትሰሩት ተንኮል አይደለም።
ቦታው እንዲረበሽ ነው የምትፈልጉት። ሌላ ሁለት አንድ ተከሳሽና ከሳሽና ተከሳሽ አርጎን ያመጡት ያሉት ማለት አያችሁ ግጭቱ እንዲፈጠር ማለት ነው። በአንድ በኩል ከሳሽ አለ በሌላ በኩል ተከሳሽ አለ ማለት ነው። ህዝብን ነው እየነገርኳችሁ ያሉት በግለሰብ ደረጃ አይደለም ህዝብ ነው። ይሄ ያከሌ ቡድን ነው ይሄ ያከሌ ቡድን በሚል ማለት ስለዚህ የሁለት ሰዎች ግጭቶችን ይፈልጉታል ማለት ነው። የከሳሽና የተከሳሽ አሁን ይሄ ነው ችግር ሞር ችግር ሊፈጥርም ይችላል ማለት ነው። ሞርም ያሳሰበን ያለው ይሄ ነው። ሀገር ሰላም እንዳትሆን ለማድረግ እየሰሩ አማራሮች አሉ። አሁንም ይፈተሽልን ነው ምንለው ማለት ነው። ይፈተሽ ከሌላ ቦታ ሰው አምጥቶ ጎማ እንዲቃጠል ረብሻ እንዲነሳ እያደረጉ ነው ያሉት። በፖሊስ ደረጃ ያሉ በአማራርነት ደረጃ ያሉ ዞናችን ውስጥ አሉ ስልጤ ዞንስ ይፈተሽ ነው ምንለው። ለሀገር ሰላም ስለምንጨነቅ ነው ይሄን መረጃ አውጥተን ያወራነው ያለ ነው ማለት ነው። የሀገር ጉዳይ ስለሚያሳስበን ነገሩን በረምፕ ተደርጎ እንዲጠና እንፈልጋለን። አሁን ሰላምን እንፈልጋለን። በእነዚህ በተያዙ ሰዎች ቡድን አዋቅረው በሌላ በእነዚህ ቡድን እንዲጠየቁ ነው ያደረጉ ያሉት። እነዚህ ሰዎች እኮ በወንጀል እንኳን ተሳትፈዋል እንኳን ቢባሉ እንኳን መንግስትና ህዝብ ነው ሊጠይቃቸው የሚችለው እንጂ የሆነ ግለሰቦች የሆነ ውስን ሰዎች ተነስተው አይደለም እኮ የነዚህን ጉዳይ ሊያስፈጽም የሚችለው ማለት ነው። ሰሩ እንኳን ቢባል ማለት ነው። የተለያዩ መረጃዎች አቀርቧል። በሐሰት ክስ ግን ለመመስረት ሽር ጉድ እያላችሁ ነው ያላችሁት። በሐሰት ክስ ማለት ነው። አሁንም ምንለው እነዚህ ሰዎች በተለያየ ሰዎች በተለያየ ባለስልጣናቶች ኮንፈርም የተደረገ ነገር ነው። እነዚህ ሰዎች ይለቀቁ ተብሏል። አሁንም እናንተ ረብሻውን እየፈለጋችሁት ነው ያላችሁት። የሚመለከተው አካል ግን ጉዳዩን በረምፕ እንዲከታተለው ጥሪያችንን እናስተላልፋለን። ይህንን ነው ምንለው። የታሰሩ ሰዎች ወንጀሉን ፈጽሞ ሳይሆኑ ቂም በቀል ለመወጣት የተደረገ ፊት ለፊት የሚመሩ የመብት ጥያቄን አንግቦ የሚንቀሳቀሱ ለሁሉም ነገር ፊት ለፊት ስላሉ ነው የታሰሩት። ሰው ስለሚከተላቸው እነሱ ከተመቱ ሌላው ይመታል ብላችሁ ስለምታስቡ ይህን ነገር ነው እያደረጋችሁ ያላችሁት። አሁንም የዞናችንም ይሁን የከተማችንም ይሁን የሀገራችንም ይሁን የሰላም ጉዳይ ያሳስበናል። ሌባ ጁንታ አመራር ዞናችን ውስጥ አለ። ወያኔ በምስሉ የቀረጻቸው ሰዎች አሉ። እነሱ ይፈተሹልን። አሁን ድምጽ ልንሆናቸው ይገባል። የታሰሩ ላሉ ንጹሃኖች ማለት ረብሻ ፈጣሪዎች ማን እንደሆኑ ገዳዩ እስካሁን አልተያዘም። ገዳዩ ስራ ላይ ነው ያለው። አሁን ገዳይ ፖሊሱ ስራ ላይ ነው ያለው። ገዳዩ ገድሎ ሲያበቃ አከሌ ነው የገደለ ብሎ አንተ ገዳይ ነህ ሲባል ነው አይደለም ስልጣኔ እንድነሳ ስለተፈለገ ነው ይላል። ገዳዩ ያለ ሌላ ንጹሃኖች እየተያዙ ነው ያሉት። አሳፋሪ ነው። ቆሻሻነት ነው። ስለዚህ አሁን እነረዲ ሱልጣን እነተውፊቅ ሌሎችም ሌላው ከፍተኛ ለዋስ ከፍተኛ ገንዘብ እየጠየቃችሁ ነው ያላችሁት። ከፍተኛ ገንዘብ ማለት ነው።
ለምን ለምን ሌላው በጣም ኮኑ ጥያቄ የሚያስነሳው ማለት ነው። እነዚህን ነው ማለት በጣም የሆነ ጥያቄን በጣም ነው የሚጨርባችሁ ማለት ነው። እንዴ ረብሻ ነው ሰው መስጊዱን ጋር የተሰራው ሰው ማን እንደሆነ ያልታወቀበት እሺ ፈርሶ ነበር ሌላ ረብሻ ውስጥ እንዲገባ የተደረገበት መንገድ አሁንም በደንብ እየታወቀ አይደለም። ጎማ አቃጣዮች ከሌላ ቦታ መጥቶ እንዳቃጠሉ ነውን እየተነገረ የነበረው በሳቱ ሶስት ሰዎች ከሌላ ቦታ መጥቶ ማለት ነው። አሁን ማንሳት ባልፈልግም የዛ አካባቢ ተወላጆች እንደሆነ መረጃው አለ። ወዳውንም ጎማ አቃጥሎ ረብሻውን ፈጥሮ ወዳውንም ሄዶ ያ የወጣው ህዝብ ያ መስጊድ ፈርሷል ብሎ አይደለም የወጣው። ሁላችሁም ልትገነዘቡ የሚገባው መስጊድ ፈረሰ ሲባል ነው የተወጣው። ያ መስጊድ ተሰርቶ መሰራቱን ማያቀም መፍረሱን ማያቀም ከወራቤ የወጣው ህዝብ ማለት ነው። ጉዳዩ ግን የተጸነሰው ማለት ያነሱት ጉዳዩ ከነ ጅምሩ ያነሱት በፖሊስ ደረጃና በአመራር ደረጃ ነበር። ይሄ ነው። በመጨረሻም አንድ ነገር ብዬ መውጣት ፈልጋለሁ። ዛሬ ወደ መከላከያ ይሄዱ ወደ መከላከያ የተቀላቀሉ ሰዎች እኔ ያመኑበት ሀገረ ሰላም እንድትሆን ግልጽ ነው አይደለ ያደርጉ ህወታቸውን ለመገበር ነው ይሄዱ ያሉት። ሪስፔክት ልንሰጣቸው ይገባል። እኔ ሰጣቸዋለሁ በደንብ አርጌ ነው መሰጣቸው። አምኖበታል ያ ጉዳይ ህግ መከበር አለበት ብሏል ሄዷል። እኔ በግሌ በደንብ ነው መደገፈው ማለት ነው። ነገር ግን በጣም ግን የሚያሳዝነው እነዚህን ሰዎችን የመለመለው ሰውዬ ወይም እንዴ በየንቱኑ ተዘዋውሮ ያያዩት ነበር ፎቶዋቸውን ማለት ነው። የሄዱ ሰዎች ማለት ፎቶዋቸው ተዘዋውሮ ያያዩት ነበር። ልብስ አስለብሰው በነጠላ ጫማ ሲልካቸው ሳይ እንዴ ምን ሆኖ ነው የወታደርነት ዲሲፕሊን ማያቅ ነው እንዴ ብዬ ነው ያሰብኩት ማለት ነው። እንዴ እኔ ቢያንስ የውታድርነት እንትን ተመርተ ባልማርም ቢያንስ ዲሲፕሊኑን ከና አቋቋም ነው የሚጀምረው ሁሉ ነገር ማለት ነው። ግልጽ ነው እነ ማን ነው እነ ሻምበር ሹክሬ አሳፋሪ ነው በነገራችን ላይ ያየሁት ነገር ዛጋ ማየው ፎቶ የነበረው ፎቶ በጣም ነበር እንትን ሲለኝ የነበረው ዝም ብሎ አለ አይደለ ላንድ ነገር ስታስብ ሁሉ ነገር የተሟላ ሁሉ ነገር እንትን ያለ መሆን ነበረበት። ኤኒዌይ በሰላም ተመለሱ ነው የምንለው የሄዳችሁ ሰዎች በሰላም ተመለሱ ነው የምንለው። ህይወታችሁን ለመስጠት ነው እየሄዳችሁ ያላችሁት ላመናችሁበት ነገር ነው። ይሄ ነገር ቀላል ነገር አይደለም። እዚህ ጋር ወጥቶ ፌስቡክ ላይ ወጥቶ እንደማውራት አይደለም። እዛ ጋር ሄደ ውጊያ ነው የምትገጥመው ማለት ነው። እንደ ተራ የምታወራው ነገር አይደለም እኮ። እዛ ጋር ወይ በድል ቀንቶ ትመለሳለህ ወይ ሞተህ ትመጣለህ። ግልጽ ነው። ይሄ ነው ህይወቱን አስይዞ ነው ይሄዳለው ማለት ነው። እዚህ ጋር እንደፈለክ ምናምን ነገር ልትቀልደበት አይደለም። እኔ ማንኛውም ወታደራዊ የሆነ ከፖሊስ ጀምሮ ወላሂ ሪስፔክት አለኝ። በጣም ክብር አለኝ ማለት ነው። ከሚባለው በላይ ክብር አለኝ። ከነሱም ጋር በተወሰነ መልኩ ከነሱ ጋር ቆይቻለሁ። ፖሊስነት ውስጥ ባልኖርም ወታደራዊ ውስጥ ባልኖርም ስፖርት ያገናኘኝ ስለነበረ ከነሱ ጋር አገናኝ ነበር። እኔ ሐቂቃውን እዚህ ጋር ተናግሬ አላቅም። ብዙ ጊዜ ስፖርት ቤት ነበረኝ። እኔ ስፖርት ቤት ነበረኝና አሰራ ነበር። ሳሰራ ወላይ ፖሊሶችን በነፃ ነበር ማሰራቸው።
በነፃ ነበር ማሰራቸው። ምክንያቱም የሚሰጣቸው ደንበስ በጣም አነስተኛ ነበር። ምንም አይበቃቸውም ነበር ማለት ነው። ምንም ማለት ነው አነስተኛ ስለነበረ የስፖርት ቤት እንትን መክፈል ስለማይችሉ ስለነበረ እኔ ጋር መጥቶ ይሰሩ ነበር። ማሰራቸው ደግሞ በፕሮግራሜ ታይም አልነበረም። ሱቢ ሰግጄ ወዳውን ለራሳቸው ፕሮግራም አመቻችቼ ነበር ሳሰራይ ነበር። ሪስፔክት አለኝ ከሚባለው በላይ ማለት ነው። እንደዚሁም ወታደርም ምንም ሁሉ ተመቻችቶለት አይደለም ግን በቃ አሩን ነው። እኔ እነቴን ነው ማለት ክብር አለኝ፣ ለወታደር ክብር አለኝ፣ ለፖሊስ ክብር አለኝ፣ ለምንም ክብር አለኝ ማለት ነው። በተለይ በጸጥታው ዘርፍ ለሚንቀሳቀሱ ክብር አለኝ። ስለዚህ እኛ እንደዚህ ወተን ምናም ነገር የምናወራው ጉዳይ አይደለም፣ እንደ ተራ ምናወራው ነገር አይደለም። ግልጽ ነው ከስንቱ የዞ እዛ ጋር መሳሪያ ሄዶ ነው የሚዋጋው። ህይወቱን ጥሎ ሊመጣ ይችላል ማለት ነው። የሚዋጋበት አላማው ራሱ ያቋል በደም አምኖበታል ያ ነው። ነገር ግን መልማ የነበረው ማለት ነው በጣም በጣም ቆሻሻ ዲሲፕሊን ማያቅ ወታደር ውስጥ ያለፈ ሰው አይመስለኝም። እኔ ሳስበው ማለት ነው ያለፈ ሰው አይመስለኝም። እንዴት አንተ ጃኬት አስለብሰ በነጠላ ጫማ ትሸኛለህ? እንዴትስ በነጠላ ጫማ ዛጋ ትታያለህ? ሼም ነው። እኔ ዲሲፕሊን ማቀው ሁሉ ነገር ወታደር ሲባል ከናቋቋሙ ከናለባበሱ ከነንትኑ ነው። እኔ ወታደር ማቀው እዛን ሻፋ ፎቶ ምናምን አንስተህ ሄደ ኮሙኒኬሽን ምናምን ነገር ብለህ ትልካለህ እንዴ? አሳፋሪ ነው በጣም والله በጣም አሳፋሪ ነው። ማን እኔ ማን እንደሆንክ የላካቸው ሰው እዛ ከስልጤ ዞን ማን እንደሆነ ማወቅ ፈልጋለሁ። ምክንያቱም የሰውዬ ወይም ዲሲፕሊን አያቅም ወይም በዲሲፕሊን ተባሮ ከወታደር ወይ ከእንትን ተባሮ የወጣ ሰው ነው መሆን ያለበት። አለበለዚያማ እንደዚህ ዝም ብሎ ካንዱም ጋር እንዲለቃቅሞ ምናምን ነገር ነጠላ ጫማ አስለብሶ የሆነ የወታደር ልብስ ምንድነው ነጠላ ጫማ አስደርጎ የወታደር ልብስ አስለብሶ ምናምን ነገር መላክ ይሄ በጣም በጣም አስነዋሪ አስነዋሪ ቻ። እዚህ አንድ ስልክ ነው እየተጠቀምኩኝ ያለሁት። ይቅርታ ስልክ ገብቶ ነው ያቋረጠኝ። ኤኒዌይ በሰላም ተመለሱን እንምለው በሰላም ተመለሱ። ሁላችንም የሀገራችን ሰላም ያሳስበናል። ሰላም እንደሆነ ምኞታችን ነው። ይሄ ነገር ቶሎ ተጠናቆ አላህ ሀገራችን ሰላም እንዲያረግልን በጣም በጣም ምኞቴ ነው። ሐቂቃውን ከምንም በላይ የሀገሩ ሁኔታ በጣም ያሳስባል፣ በጣም ያስጨንቃል። ከሚባለው በላይ በጣም ነው የሚያስጨንቀው ማለት ነው። በተለይ እርስ በርስ የሆነ ነገር ስናስብ ትንሽ ሞር ደግሞ ነገሩን በጣም ያከፋዋል ብዬ አስባለሁ። ከሚባለው በላይ ነገሩን ጉዳዩን በጣም ያከፋዋል ብዬ አስባለሁ። ስለዚህ ፈጣሪ አላህ ሀገራችን ይጠብቅልን ነው ምለው። ከምንም በላይ አላህ ሀገራችን ይጠብቅልን ይሄን ነው ምለው። ስለዚህ ወራቤ ውስጥ ዛሬ እነስ መረጃዎችን ስጡኝ፣ ማን እንደሰበሰባቸው መረጃዎችን ስጡኝ። እዛ ምታቁ ማለት እዛ አካባቢ የነበራችሁ በጣም በጣም ቆሻሻ ዲሲፕሊን የማያክሰው ነው ይሄን ነገር ያደረገው። ሜራቸው ደስ ይላል። በቃ ግልጽ ነው የሀገሩ ኔት አሳስባቸው ነው ይሄ ያሉት ዳሴ ይሄ ነው። ስለዚህ ነው ማለትው አላህ ሰላም ያቆየም። በሌላ ፕሮግራም ተመልሼ እመጣለሁ። ነገር ግን አሁንም እዛ ውስጥ እየታሰሩ እየተከሄደ ያለው ዞናችን ውስጥ እየተከሄደ ያለውን በረምብ መከታተል አለብን። እነዚህ ንጹሃን ሰዎች የሚታሰሩ ንጹሃን ሰዎችን ህግ በማስከበር ሰበብ የሚደረገው ነገር መቆም መቻል አለበት። የሀገራችን ጉዳይ አሁንም በተደጋጋሚ ያሳስበናል። ሌላ ችግር እንድትፈጥሩ እያደረጋችሁን ያላችሁት ዞናችን ውስጥ በጣም በጣም ሴራ የውያኔ ሴራ አሁንም አለቀቃችሁም። ተውት ተውት ተውት። ኦኬ ኑርሻ ኑርሻ ወታደር ነው እዚህ ጋር ማለት ኑርሻ
ማሰልጠኛ ነው የሚገቡስ ይያለኝ ነው ያለው። መልካም መልካም ንዛም ከሆነ መልካም ነው ግን እንደዛም ከሆነ መልካም ነው ግን ከምንም በላይ ምታቁ ይመስለኛል አንተዛ ቦታ ስላሳለፍክ ነገሮችን እንዳለ ታቃጫለ። እኔ እንግዲህ ጓደኞቼ ሲነግሩኝ የነበረው ያ ነው ግልጽ ነው ያ ነው በጣም ዲሲፕሊን በጣም አስፈላጊ ነው በያስባለው። ዲሲፕሊን በእንትን ብቻ ሳይሆን አለባበስህ ምን ነው ወሳኝነት ራስዎ አለው አቋቋም ራስዎ ወሳኝነት አለው እንዳለው ነው ብዙ ጊዜ የሰማውስ የተነገረኝም ይሄ ነው። እንደዛም ከሆነ መልካም ነው ማለት ነው። በጣም ነው ስትከታተሉኝ የነበራችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። ሁላችሁም ተመልሼ እመጣለሁ በሌላ ቶፒክ ተመልሼ እመጣለሁ በዚህም ሊሆን ይችላል ኢንሻአላህ። በጣም አመሰግናለሁ።